እሺ ተመልካቾቻችን ዛሬ ለዩቲዩብ ፔጅ አዲስ ሆናችሁ ሰብስክራይብ አድርጉ ላይክ አድርጉ ሼር አድርጉ ዛሬ እንዴት በኮምፒውተራችን ምንም አይነት አፕሊኬሽን ወይም ደግሞ ሶፍትዌር ሳንጠቀም ዋይፋይ ጀነሬት እንዴት ማድረግ እንደምንችል የማሳያችሁ ይሆናል ማለት ነው ስለዚህ አዲስ የሆናችሁ ሰዎች በድጋሚ ሰብስክራይብ አድርጉ አዳዲስ ነገሮች እንዲደርሷችሁ የደወሏን ምልክትም ይጫኑ ስለዚህ በመጀመሪያ ደረጃ ሴቲንግ ላይ ትሄዳላችሁ ወይም ደግሞ ስታርትን ትነካላችሁ ሴቲንግ ላይ ከሄዳችሁ በኋላ እዚህ ጋር ኔትወርክ ኤንድ ኢንተርኔት የሚለውን ትመርጣላችሁ ማለት ነው ስለዚህ ይሄን ከመረጣችሁ በኋላ ምንድነው ኮምፒውተራችሁ መጀመሪያ በኬብል ወይም ደግሞ ከዋይፋይ ዲቫይስ ላይ ስፔሻሊ ከኬብል ነው ዋይፋይ ጀነሬት ማድረግን መከረው ቻለ ስፒድ ስለሚኖረው ካልሆነ ደግሞ ዋይፋይ ዲቫይስ ካለም ቦዝ ስልካችሁንም ላፕቶፓችሁንም ዋይፋይ ላይ ማገናኘት ስለሚቻል ኮምፒውተራችሁ ላይ ኢንተርኔት ኬብል ወይም ኢንተርኔት ገመድ ካለ ወደ ስልካችሁ ወይ ለሌላ ሰው ሼር ማድረግ ስትፈልጉ ነው ይሄ ዘዴ የሚጠቅማችሁ ማለት ነው ስፔሻሊ ይሄ ዊንዶው 10 ላይ የሚሰራ ይሆናል ማለት ነው ስለዚህ እዚህ ጋር ሞባይል ሆትስፖት የምትለውን ትመርጣላችሁ ሞባይል ሆትስፖት በምትመርጡበት ጊዜ እዚህ ጋር እንደምታዩት ኦፍ ነው ይሄ ማለት ዋይፋይ ኮምፒውተራችሁ ጀነሬት እያደረገ አይደለም ማለት ነው ስለዚህ እነዚህ ነገሮች ኦን ማድረግ ወይም ደግሞ በአጠቃላይ እዚህ ጋር ዋይፋያችሁ እዚህ ጋር እንደምታዩት ብሉቱዝ እና ዋይፋይ የሚል ተመርጧል በዋይፋይ ነው ጀነሬት እንዲደረግ የሚፈልገው ከፈለጋችሁ በብሉቱዝ ጀነሬት ማድረግ ትችላላችሁ ስለዚህ እኔ ዋይፋይ እንዴት ከኢንተርኔት ኬብል በላፕቶፓችሁ አማካኝነት እንዴት ጀነሬት እንደምታደርጉና ለጓደኞቻችሁ እንዴት መጠቀም እንደሚችሉ የማሳያችሁ ነው ማለት ነው ስለዚህ እዚህ ጋር ስትመጡ አይታችሁ ከሆነ ኔትወርክ ነው የሚላል ዲስክቶፕ ይላል ኔትወርክ ፓስወርድ ይላል እዚህ ጋር መታየት ነው ኔትወርክ ባንድ የሚለው ኤኒ አቬሌብል ይላል ይሄን በሄርዝ ዲተርማይን ማድረግ ወይ መገደብ ትችላላችሁ እንደምትፈልጉት ማለት ነው ለማንኛውም እዚህ ጋር በሚመጣበት ጊዜ ለምሳሌ ባይ ዲፎልት ኮምፒውተራችሁን እንደተገዛ ከሆነ የሚያስቀምጠው ዲፎልት የሆነ የራሱ የሆነ ፓስወርድ እና የኢንተርኔት ኔም ወይም ኔትወርክ ኔም ይሆናል ስለዚህ ይሄ ኤዲት እናደርጋለን ማለት ነው ስለዚህ ኤዲት እናደርግ እናንተ የኢንተርኔት ስሙን እዚህ ላይ ታስገባላችሁ ማለት ነው ለምሳሌ ኢንተርኔት ኔሙን እኔ ከፈለኩ ለምሳሌ ናሳ ብዬ ወይም የራሳችሁን ስም መስጠት ትችላላችሁ የምትፈልጉትን ኮዶች ለምሳሌ ኖ ኢንተርኔት ኮኔክሽን ወይ ራሳችሁን ስም የተለያየ ነገር መስጠት ትችላላችሁ አንድ ካራክተርም ሊሆን ይችላል ከዛ በላይም ሊሆን ይችላል ማለት ነው ዜን ይሄ ናሳ የሚለው ዲስፕሌይ ሲደረግ ኮኔክት ለማድረግ የምትጠቀሙበት ፓስወርድ እዚህ ጋር ታስገባላችሁ ማለት ነው ስለዚህ እዚህ ጋር ሲምፕሊ ለሰው ለመንገር እንዲመቻችሁ ከ1 እስከ 8 ማድረግ ትችላላችሁ ከ8 ወደ 1 ሪቨርስ ማድረግ ትችላላችሁ ብቻ 8 ካራክተር ወይም ደግሞ ፊደል ሊሆን ይችላል ቁጥር ሊሆን ይችላል ምልክቶች ሊሆን ይችላሉ ብቻ 8 ሚኒመም ወይም ደግሞ አትሊስት ሊሆን ይገባል ማለት ነው ስለዚህ ለምሳሌ እኔ በአመተ ምህረቱ 2012 በእኛ በፈረንጆች 2020 አድርጌ እዚህ ጋር ያለውን እንደፈለጋችሁ ማድረግ ትችላላችሁ ቀድም እንደነገርኳችሁ በ5 ጊጋሄርዝ በ2.4 ጊጋሄርዝ ይሄ ሞስት ፕሮባብሊ ሬዲየሱን የሚነግራችሁ ይሆናል ማለት ነው ስለዚህ ይሄን ኤኒ አቬሌብል ብትሉት ኮምፒውተሩ ማሰራጨት እስከሚችለው ዲያሜትር ወይም ሬዲየስ ሊሰራላችሁ ስለሚችል እንደፈለጋችሁ ማድረግ ትችላላችሁ በእናንተ አቅራቢያ ያሉት በቅርብ እንዲጠቀሙ ከፈለጋችሁ ይሄን እስከ 5 ጊጋሄርዝ ድረስ ማድረግ ይቻላል ኦልሞስት የዚህኛው አንጥፍ ማለት ነው ስለዚህ ኤኒ አቬሌብል ማድረግ ትችላላችሁ ማለት ነው ስለዚህ ሴቭ ታደርጋላችሁ ማለት ነው ስለዚህ እዚህ ጋር የምታዩት የቀድሙ ቁጥሮች የኮምፒውተር ወይም የኢንተርኔት ስሙ የኢንተርኔት ወይም የኔትወርክ ፓስወርዱ ተቀይሯል ማለት ነው ስለዚህ አሁን እዚህ ጋር እንደምታዩት እዚህ ጋር ኔትወርኩ ወይም ደግሞ ኢንተርኔቱ እንደምታዩት ሊሚትድ ነው ወይም ደግሞ ኮኔክትድ አልሆነም ማለት ነው ስለዚህ ይሄ ኮኔክትድ ስላልሆነ እዚህ ጋር ያለውን ዋይፋይ ማብራት አንችልም ወይም ደግሞ ኤዲቴብል አይደለም እስካሁን ኤዲት አደርግ አይታችኋል አሁን እዚህ ጋር ኔትወርክ መጣ ኔትወርክ ሲመጣ እዚህ ጋር ያለው ነገር ተስተካከለ ማለት ነው ስለዚህ እቺ ሞባይል ሆትስፖት የምትሰራው እናንተ ኔትወርክ ሲኖር ወይም ደግሞ ኬብል ሲኖራችሁ ኤዲቴብል ይሆናል ማለት ነው ስለዚህ በዚህ መሰረት ይሄን ኦን አደርጋለሁ ማለት ነው ስለዚህ ይሄን ኦን ሳደርግ ሌላ ሰው መጠቀም ይጀምራል ይሄን ዘግቦት ማለት የኔን ዋይፋይ ጀነሬት ያደረኩትን ናሳ የሚለውን በዚህ ፓስወርድ የሚሰራውን ዋይፋይ መጠቀም አይችልም ማለት ነው ስለዚህ ይሄን ኦን ኦፍ በማድረግ እንዲጠቀሙና እንዳይጠቀሙ ማድረግ ይቻላል ማለት ነው ሌላው ምንድነው
ከኮምፒውተራችሁ ላይ በኬብል አሁን እንደምታዩት ኢንተርኔት ወጣ ገባ ስለሚል ኢንተርኔት እዚህ ጋር በሚጠፋበት ጊዜ እዚህ ጋር እንደምታዩት ኦን ኦፍ የሚለው አክቲቭ አይሆንም። ለምሳሌ ይሄን ማብራት አልችልም። ያ ማለት ምንድነው? ኮምፒውተራችን ዋይፋይ ወይም ደግሞ ኢንተርኔት ኬብል እስካላገኘ ድረስ ምን ማድረግ አይችልም ማለት ነው። ጄነሬት ማድረግ አይችልም ወይም ደግሞ የሆትስፖት እንደ ኢንተርኔት ኮኔክሽን እንድንጠቀመው ጄነሬት ማድረግ አይችልም ማለት ነው። ስለዚህ በዚህ መሰረት ማስተካከል ይቻላል። እስከ 8 ሰው ሊያስጠቅም ይችላል። ስለዚህ ይሄን ኦን ኦፍ ለማድረግ መጀመሪያ እንዳሳየዋችሁ እዚህ ጋር ሴቲንግ ሄዳችሁ ሆትስፖት ባይ ዲፎልት ሞባይል ሆትስፖት ሚል ውስጥ መጥቶት ነው የሚመጣው። በዚህ መሰረት መጠቀም ትችላላችሁ ማለት ነው። ስለዚህ ይሄን ኦን ማድረግ ትችላላችሁ። ከዚህ በኋላ እስከ 8 ሰው ማስጠቀም ይቻላል ማለት ነው። በሌላ አነጋገር ለምሳሌ እኔ እዚህ ጋር በስልኬ ኮኔክት ባደርግ ለምሳሌ ስልኬ ላይ ሄጄ ኮኔክት አደርግ አንድ ዲቫይስ ኮኔክትድ ይላል ማለት ነው። ስለዚህ እዚህ ጋር ፓስወርዱን አስገባለሁ፣ ስሙን አስገባለሁ፣ ኮኔክት ያደርጋል። ስለዚህ እዚህ ጋር አሁን የምታዩት ኦልሬዲ በስልኬ ኮኔክት ነው ያደረኩት። ዲቫይስ ኔም ሳምሰንግ ጋላክሲ C5 ነው። አይፒ አድሬስ ይሄ አይፒ አድሬስ ነው። ፊዚካል አድሬስ ወይም ማክ አድሬስ ወይም የስልኩ የእያንዳንዱ ላፕቶፕ ሊሆን ይችላል ማክ አድሬስ እዚህ ጋር የምታዩት ይሆናል። ስለዚህ ዋን ኦፍ 8 ዲቫይስ ኮኔክት አድርጓል ወይም ደግሞ 8 አክሰስ ማስደረግ ይችላል። ከላፕቶፕ ጀነሬት የሚደረግ ዋይፋይ እዚህ ጋር እንደምታዩት አንድ ኮኔክት አድርጓል ማለት ነው። ስለዚህ ይሄን ኦፍ ባደርገው የኔ ኢንተርኔት ይቋረጣል ወይም በስልክ የምትጠቀመው ይቋረጣል ማለት ነው። ስለዚህ በዚህ መሰረት መጠቀም ትችላላችሁ። ሌላኛው ይሄን ዋይፋይ ቀጥታ ስታርት ነክታችሁ ሆትስፖት ብላችሁ ይሄን ሴቲንግ ክሊክ በማድረግ መጠቀም ትችላላችሁ። ሌላውና የመጨረሻው ኦን ኦፍ ለማድረግ ሲምፕል እዚህ ጋር ዊንዶው 10 ስትነኩ የሚመጣ አለ። ስለዚህ ይሄን ብነካ ኦፍ ይሆናል፣ ይሄን ብነካ ኦን ይሆናል ማለት ነው። ስለዚህ እዚህ ጋር መጥቼ ኦን ኦፍ ማድረግ ይችላልው። ምናልባት እዚህ ጋር የተደረደረው ከሌለ ኤክስፓንድ የሚለውን ነክታችሁ ሙሉ ለሙሉ ከነዚህ ውስጥ ይሄን ኦርደሩን ማስተካከል ስለሚቻል ማምጣት ይቻላል ማለት ነው። ስለዚህ ባጭሩ እዚህ ጋር እንደምታዩት ኮላፕስ አድርጌ እዚህ ጋር አለ ኦፍ ይሆናል። ኦልሬዲ ዋይፋይ መጠቀም አይችሉም። እንደምታዩት ቡኒ ይሆናል። እንደነዚህ ሰማያዊ አክቲቭ አይሆንም። ደግሜ በምንካበት ጊዜ ኦን ይሆናል። ሌላ ሰው መጠቀም ይችላል። ዜሮ ዲቫይስ ነው። ስልኬን ኮኔክት ሳደርግ አንድ ይላል። የማትፈልጉትን ሰው ኪክ አውት አድርጎ ማስወጣት ይቻላል ማለት ነው። ስለዚህ በእነዚህ ዘዴዎች ተጠቅማችሁ ያለምንም ዋይፋይ ሆትስፖት ሶፍትዌር መጠቀም ትችላላችሁ ማለት ነው። ስለዚህ በሌላ ጊዜ ከዊንዶው 10 ውጪ ያሉትን ዊንዶው ያላቸውን እንዴት ዋይፋይ ጀነሬት ማድረግ እንደሚችሉ በአፕሊኬሽን ተጠቅሞ የማሳያችሁ ይሆናል። ላይክ፣ ሰብስክራይብ፣ ሼር ማድረጉን አትርሱ። አመሰግናለሁ። ስለዚህ አሁን ኮምፒውተራችን ላይ ጀነሬት ያደረግነውን ዋይፋይ እዚህ ጋር በመምጣት በምናይበት ጊዜ እዚህ ጋር የተቀመጡት ዋይፋዮች ኦልሬዲ ናሳ የሚለው ነው ክሬት ያደረግነው። ናሳ የሚለውን ክሊክ በማድረግ ጊዜ ፓስወርድ አስገባ ይለኛል። ስለዚህ እዚህ ጋር ቀደም የሰጠሁት ፓስወርድ 2012 2020 የሚለው 8 ዲጂት ይሆናል። ኮኔክት ላለው ማለት ነው። ስለዚህ ናሳ የሚለው በኮምፒውተር ላይ ክሬት ያደረግኩት ዋይፋይ በሞባይል ስትሞክሩት እንደዚህ ኮኔክት ያደርጋል ማለት ነው። ስለዚህ ቼኪንግ ዘ ኳሊቲ ኦፍ ዩር ኢንተርኔት ኮኔክሽን ይላል። በዚህ መሰረት ክሬት ያደረጋችሁትን እንዴት ሼር እንደምታደርጉ ወይም ደግሞ እንዴት ከብዙ ሰው ጋር እንደምታገናኙ ወይም ደግሞ ሼር እንደምታደርጉ ያሳያል። ኢንተርኔት ኮኔክሽን ሊሚትድ ሲሆን እንደዚህ ይሆናል። ስለዚህ ኦልሬዲ በዚህ መሰረት ሼር ማድረግ ትችላላችሁ ማለት ነው።